ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ በአስቸኳይ የሚሸጡ እቃዎች ስላሉኝ በቅናሽ ዋጋ ናቸው እና እሱን የተመለከተ መረጃ ይዤላችሁ መጥቻለሁ። በተለይ አትራፊዎች ካላችሁ በጣም በማይገኝ ዋጋ ነው እዚህ ምስሉ ላይ የምታዩትና አንድ ትራክተርም አለኝ። እነዚህን ሁለቱን እሸጣለሁኝ። የቀደመ የፈጠነ ነው ሊወስዳቸው የሚችሉት። እንግዲህ ቪዲዮ ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ ለሰዎች አደርሱት። ምክንያቱም የሚጠቅም ስለሆነ አጠር ያለ መረጃ ነው የማስተላልፈው። አብራችሁኝ ቆዩ። በመጀመሪያ ትራክተር ነው ይዤላችሁ የመጣሁት። ዱት ፍሪ ነው፣ 2019 ሞዴል። ካሽ ማክሲመም 125 ነው። ፕራይሱ 3 ሚሊዮን 800 ሺህ ብር ነው የሚባለው። 1 ሚሊዮን 500 ሺህ ብር ገደማ የባንክ አለበት። ይህን ይመስላል። እንግዲህ የ2019 ሞዴል ነው። በጣም አሪፍ መኪና ነው። ማረሻ ነው። ይህንን መውሰድ ትችላላችሁ ማለት ነው። ግን መፍጠን አለባችሁ። በዋጋ ገንዘብ ባለመልቀቅ ምክንያት ተፋርሶ ነው። በመቀጠል ደግሞ የማሳያችሁ ወይም የምነግራችሁ ይሄ በስካቫተር የምታዩት ሁለት ነው፣ አንድ አይደለም፣ ሁለት ነው። አንድ አመት ብቻ ነው አገልግሎት የሰጡት። ሰውየው ወይም ደግሞ ኮንትራክተሩ ማን ነው ለሰራተኞቹ ደሞዝ መክፈል ስላልቻለ ፍርድ ቤት ወስኖበት ይሄ ሁለቱ ማረሻ ተሸጦ ማን ነው እስካቫተሩ ተሽጦ ማሽኑ ተሸጦ ገንዘብ እንዲከፈላቸው ሊደረግ ተወስኖ ነው። ይህም ትንሽ ጊዜ ነው ያለን፣ በአፋጣኝ የሚሸጥ ነው። ሁለቱም ማሽን 4,500,000 ነው የሚባለው። በነገራችን ላይ ልብ በሉ፣ አዲሱ እስከ 20 ሚሊዮን እየተሸጠ ነው ያለው። እነዚህን ሁለት ማረሻዎች ገዝታችሁ ብሸጡት ራሱ ትርፉ በጣም እጥፍ ነው የሚሆነው ብዬ አስባለሁኝ። ምክንያቱም እየሸጥኩም ትም ስላለው ማለት ነው። መጠቀም የምትፈልጉ ካላችሁ ይህንን ማሽን ወስዳችሁ መግዛት ትችላላችሁ። ግን በፍጥነት ከሆነ ነው። ምክንያቱም የሰራተኛ ደሞዝ እንደነገርኳችሁ እየጠበቁ ያሉት የሰራተኛ ደሞዝ ነው። አፋጥናችሁ መግዛት የምችሉ ካላችሁ መግዛት ይቻላል ማለት ነው። ማሽኖቹ የሚገኙት አዳማ ነው። ሁለቱም ትራክተሩም እንዲሁም ደግሞ ማሽኑ ማለት ነው። ማየት የምትፈልጉ አዳማ እንደሆነ ሎኬሽኑን ልጠቁማችሁ ወጣለውኝ። በኢትዮጵያው ስልክ ቁጥር እንዲሁም ለእኔ ጋር መረጃውን ከፈለጋችሁ መደወል ትችላላችሁ። እስክሪኑ ላይ ከላይ አስቀምጣለሁ ስልክ ቁጥር። በአፋጣኝ ዛሬ ነገ ሳይል መግዛት የሚችል በካሽ ነው የሚሸጡት። የትራክተሩ የባንኩ መጨረስም ይቻላል፣ እንዲሁም ደግሞ ከነዳው ወስዳችሁ መክፈል ትችላላችሁ ማለት ነው። እንዲሁም ኮተቤ አካባቢ 159 ካሬ ቤት አለ። ቤቱ ሰርቪስ ቤት ነው። ሰርቪስ ቤቶቹ የተከራዩ ናቸው። አስፋልት ፊት ለፊት ነው። ቆንጆ ቤትና የሚከራይ ሰርቪስ ያለው ነው። ዋጋው 9,500,000 ይባላል። እየፈጠነ ብቻ ሊጠቀመው ይችላል። የተወሰነ ድርድርም አለው፣ መደራደር ትችላላችሁ። ከፊት ለፊት ላይ ፎቶን ማየት ትችላላችሁ። ሰርቪሶቹ ኤል ላይ ያሉ ጽድት ያሉ ናቸው። ማከራየት ትችላላችሁ፣ መስራት ትችላላችሁ። ብዙ ክፍሎች አሉት። ስለዚህ መጠቀም ትችላላችሁ። ለዛሬ ይዤ የመጣሁት ይህን ይመስላል። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትዘንጉ። አብራችሁ ስለቆያችሁ አመሰግናለሁ። ባይ ባይ።